ሰላም ጤና ይስጥልን። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች የዛሬ የጥቅምት 7 ቀን 2015 ዓመተ ምህረት የረፋድ ዜናዎችን ይዘንላችሁ ቀርበናል። በዚህ የረፋድ ዜና ዳሰሳችንም በአፍሪካ ቀንድ የአሜሪካ አምባሳደር ማይክ ሃመርን ስላስቆጣው የአፍሪካውያኑ ምሁራን ንግግር እናሰማችኋለን። በባህር ዳር በተዘጋጀው 10ኛው የጣና ፎረም ላይ አፍሪካውያን በአሜሪካ ላይ ትችት ሰንዝረዋል። ትችቱን ከሰነዘሩት መካከልም የቀድሞ የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ አንዱ ናቸው። በዚህም አምባሳደር ማይክ ሃመር ስሜታዊ በሆነ መልኩ ምላሾችን ሰጥተዋል። አፍሪካውያኑ አሜሪካ ላይ ስለሰነዘሯቸው ትችቶችና አምባሳደሩ ስለሰጡት ምላሽ በዝርዝር እናሰማችኋለን። ህወሓት ትላንት ማምሻውን መግለጫ አውጥቷል። በተለያዩ የጦር ግንባሮች ሽንፈትን እያስተናገደ የሚገኘው ታጣቂው የህወሓት ቡድን በአፍሪካ ህብረት ሊቀመንበር ሙሳ ፋኪ የቀረበለትን የተኩስ አቁም ጥሪ መቀበሉን አስታውቋል። ህወሓት የዓለም አቀፉ ማህበረሰብ ያለው አማራጭ ብሎ ነጥቦችን ካስቀመጠ በኋላ ካልሆነ ግን ለትግራይ ህዝብ ህልውና ሲባል ጦርነቱ እንደሚቀጥልም ገልጿል። መግለጫውን በሰፊው እናስዳስሳችኋለን። አሜሪካ የሰሜን ኢትዮጵያው ጦርነት በአስቸኳይ ካልቆመ ከባድ እርምጃ እወስዳለሁ ስትል ማስጠንቀቂያ ሰጥታለች። የአሜሪካ ሴኔት ያወጣው ረቂቅ ህግም እንዲጸና እንደምታደርግ አገሪቷ አስታውቃለች። ረቂቅ አዋጁ ስለምን እንደሚያትት በዘገባችን ይዘናል። ገንዘብ ሚኒስቴር የኢትዮጵያ ብድር አከፋፈል ማሻሻያ በመዘግየቱ መበሳጨቱን አስታውቋል። ኢትዮጵያ ከዓለም አቀፍ የገንዘብ ድርጅት ከፍተኛ መጠን ያለው ገንዘብ መጠየቋም ተሰምቷል። ተከታተሉን። ፕሬዝዳንቱ ያደረጉት ንግግር ተቃውሞ አስነስቷል። ባደረጉት ንግግርም የተለያዩ ትችቶች እየተሰነዘረባቸው ይገኛል። ከተቃዋሚ ፓርቲ መሪዎችም በርከት ያሉ ጥያቄዎችን እያስተናገዱ ነው። ፕሬዝዳንቱ ምን አሉ የሚለውን ይዘንላችኋል። ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ፣ ላይክ እና ሼር በማድረግ አሁኑኑ ቤተሰብ ይሁኑ። አቶ ኃይለማርያም ደሳለኝ ከአሜሪካ ባለስልጣናት ጋር የተፋጠጡበት ክርክራቸው እያነጋገረ ነው። በአዲስ አበባ ዩኒቨርሲቲ ስር ባለው የሰላምና ደህንነት ኢንስቲትዩት የተዘጋጀው 10ኛው የጣና ፎረም በባህር ዳር ተካሂዷል። በአፍሪካ ሰላምና ደህንነት ላይ ባተኮረው በዚህ ጉባኤ ላይ ከተለያዩ የአፍሪካ ሀገራት የተውጣጡ የሰላም ፖለቲካና ደህንነት ምሁራን፣ መሪዎችና ሌሎች ተጋባዥ እንግዶች ተሳትፈውበታል። የዚህ ጉባኤ አንድ አካል የሆነው የአፍሪካ የሰላምና ደህንነት ስነ ምህዳርና ምላሾች በሚል ርዕስ ዙሪያ በተደረገው የፓናል ውይይት ላይ አፍሪካውያን ምሁራን ከአውሮፓ ህብረት የአፍሪካ ቀንድ አምባሳደር አን ዌበር፣ በአፍሪካ ቀንድ የአሜሪካ አምባሳደር ማይክ ሃመር፣ የተመድ የአፍሪካ ቀንድ አምባሳደር ሃና ቴት፣ የቀድሞ የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝና ሌሎችም ተገኝተዋል። በዚህ ወቅት ታዋቂው ኬንያዊው የህግና ፖለቲካ ተንታኙ ፕሮፌሰር ፓትሪክ ሉሙምባን ጨምሮ ሌሎችም አፍሪካውያን ምሁራን ለአምባሳደር ሃመር ጥያቄ አቅርበዋል። ምሁራኑ አምባሳደር ማይክ ሃመር ካቀረቧቸው ጥያቄዎች መካከልም አፍሪካ የራሷን ችግር በራሷ እንድትፈታ ለምን አትተዋትም፣ አሜሪካ በአፍሪካ የውስጥ ጉዳዮች ጣልቃ እየገባች ነው፣ እንዲሁም ቻይና ለአፍሪካ ከአሜሪካ በተሻለ መንገድ እየሰራች ነው እና ሌሎችም ተያያዥ ጉዳዮችን አንስተዋል። በውይይቱ ባህር ዳርና አካባቢዋ ያለውን ውበት በማድነቅ የጀመሩት አምባሳደር ማይክ ሃመር በሰሜን ኢትዮጵያ ባሉ አካባቢዎች በርካታ ንጹሐን ዜጎች በጦርነት እየተጎዱና ህይወታቸውን እያጡ በመሆኑ ጦርነቱ ሊያበቃ እንደሚገባ ተናግረዋል። ከአፍሪካ ምሁራን ለተነሳላቸው ጥያቄም ስሜት በተቀላቀለበት መንገድ ሀገራቸውን በሚከላከል መንገድ ምላሽ ሰጥተዋል። አፍሪካ ችግሯን በራሷ እንድትፈታ አሜሪካ ለምን አትተወንም በሚል ለቀረበላቸው ጥያቄም አፍሪካ በራሷ ችግሯን መፍታት ትችላለች ሲሉ ጥያቄን በጥያቄ ምላሽ የሰጡት አምባሳደር ማይክ ሃመር እንደዛ ማድረግ የምትችል አይመስለኝም ሲሉ አክለዋል። እኔ ባህር ዳር የተገኘሁት ምን ማድረግ እንዳለባችሁ ለመንገር አይደለም፣ አፍሪካም ሆነች አሜሪካ ችግራቸውን ለመፍታት በጋራ መስራት ግን አለባቸው ሲሉ አምባሳደሩ ተናግረዋል። አምባሳደር ማይክ ሃመር አክለውም በአፍሪካ እንደ አሜሪካ ብዙ ገንዘብ ኢንቨስት ያደረገ ሀገር ወይም ተቋም የለም፣ የአፍሪካውያንን ህይወት በመታደግ ከአሜሪካ በላይ የሰራ ሀገር የለም፣ ፍጹም ላንሆን እንችላለን። አሜሪካ በዓለም አቀፍ ደረጃ ያለባትን ኃላፊነት ታውቃለች፣ ነገር ግን በብዙ መንገድ ለአፍሪካ ድጋፍ እያደረግን እንገኛለን በሚል ከምሁራኑ ለተነሳላቸው ጥያቄ ምላሽ ሰጥተዋል። የቀድሞ የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በበኩላቸው አሜሪካ ለአፍሪካ ድጋፍ እያደረገች ቢሆንም አፍሪካ ራሷን በምትችልበት መንገድ ድጋፍ እያደረገች አይደለም ሲሉ ለአምባሳደር ማይክ ሃመር ምላሽ ሰጥተዋል። አሜሪካ በተለይም ስንዴና መሰል የሰብአዊ እርዳታዎችን ለአፍሪካ ድጋፍ ብታደርግም አፍሪካ ከተረጂነት እንድትወጣ የሚያደርግ ፖሊሲ የላትም ሲሉም ዋሽንግተንን ተችተዋል።
ህወሓት በአፍሪካ ህብረት ሊቀመንበር ያቀረበለትን የተኩስ አቁም ጥሪ መቀበሉን አስታወቀ። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ በትግራይ እየተካሄደ ላለው ጦርነት በአስቸኳይ ተኩስ አቁም እንዲደረግ ያቀረቡትን ጥሪ ተቀብያለሁ ሲል ህወሓት ትላንት ማምሻውን ባወጣው መግለጫ አስታውቋል። የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ ባሰራጩት አዲስ መግለጫ ሁሉም ወገኖች በአስቸኳይና ያለ ቅድመ ሁኔታ ተኩስ እንዲያቆሙ፣ የሰብአዊ እርዳታ አቅርቦት እንደገና እንዲጀመር እንዲያደርጉና በደቡብ አፍሪካ በሚካሄድ አፍሪካ ህብረት መራሽ የሰላም ንግግር ላይ ለመሳተፍ ቀደም ሲል የገለጹበትን ስምምነታቸውን በድጋሚ እንዲያረጋግጡ ጠይቀው ነበር። ፋኪ ከሳምንት በፊት በሎጂስቲክ ምክንያት ለሌላ ጊዜ ተላለፈ የተባለው ደቡብ አፍሪካ ላይ ሊካሄድ የነበረው የሰላም ንግግር ቀጠሮ ወደፊት የሚካሄድበት ቀን ይወሰን አይወሰን ግን የገለጹት ነገር የለም። ህወሓት በመግለጫው በመስከረም ወር መግቢያ ላይ ተኩስ አቁም እንዲደረግ ያቀረቡትን ጥሪ አፍሪካ ህብረት፣ አውሮፓ ህብረት እና አሜሪካ ቢደግፉትም ተጨባጭ እርምጃ ግን ሳይወስዱ ቀርተዋል ሲል ወቅሷል። ዓለም አቀፉ ህብረተሰብ አሁን ያለው አማራጭ ተኩስ እንዲቆም ማድረግ ወይም የትግራይ ህዝብ ራሱን ከጥቃት እንዲከላከል መርዳት ነው ያለው ህወሓት፣ ይህ ካልሆነ ግን የትግራይ ህዝብ ህልውናውን ለማስጠበቅ ውጊያውን ይቀጥላል በማለት አስጠንቅቋል። ዓለም አቀፉ ህብረተሰብ የኤርትራ ሰራዊት ከትግራይ እንዲወጣ እንዲያስገድድ፣ ለተኩስ አቁም ተጨባጭ እርምጃዎችን እንዲወስድና የኢትዮጵያ መንግስት ወደ ድርድር ጠረጴዛ እንዲመጣ ግፊት እንዲያደርግም ህወሓት ጠይቋል። ይህን የህወሓትም ሆነ የሙሳ ፋኪን የተኩስ አቁም መግለጫ በተመለከተ ከመንግስት በኩል እስካሁን የተሰማ ነገር የለም። የሰሜን ኢትዮጵያው ጦርነት በአስቸኳይ ካልተቋጨ እርምጃ ወስዳለሁ ስትል አሜሪካ አስጠነቀቀች። በሰሜን ኢትዮጵያ ያገረሸው ጦርነት በአስቸኳይ ካልቆመ ጠንከር ወዳለ እርምጃ እንደሚገቡ የአሜሪካ ባለስልጣን አስጠንቅቀዋል። የአሜሪካ የውጭ ግንኙነት ኮሚቴ ሊቀመንበር ሴናተር ቦብ ሜንዴዝ የተኩስ አቁም በሌለበት ሁኔታ ጦርነቱን ለማስቆምና ለደረሱ ጥሰቶች ተጠያቂነት እንዲኖር ተጽዕኖ ይፈጥራል የተባለውን ረቂቅ ህግ ሴኔቱ እንዲያሳልፈው እገፋለሁ ብለዋል። ሴናተሩ የጠቀሱት የአሜሪካ ሴኔት በኢትዮጵያ ሰላምና ዲሞክራሲ ለማበረታታት ወይም ኢትዮጵያ ፒስ ኤንድ ዲሞክራሲ ፕሮሞሽን አክት ኦፍ 2021 በሚል ያወጣውን S3199 የተሰኘው ረቂቅ ህግን ነው። ሴናተሩ ህጉ ጦርነቱን ለማስቆም የሚደረገውን ጥረት የሚያስተጓጉሉ እንዲሁም በኢትዮጵያ ውስጥ ተፋላሚ ለሆኑ ወገኖች የጦር መሳሪያ አቅርቦት በሚያደርጉ አካላት ላይ የቅጣት እርምጃ የሚወስድ ነው ብለዋል። በሰሜን ኢትዮጵያ ግጭት ውስጥ ያሉ ተፋላሚ ወገኖች ሁሉ ጦርነቱን በአስቸኳይ እንዲያቆሙ የኢትዮጵያ ጠቅላይ ሚኒስቴር የኤርትራ ቅጥረኞችን ከኢትዮጵያ እንዲያስወጡና በኤርትራ ላይ የጣሉትን እገዳ እንዲያነሱ የኢትዮጵያ መንግስትም ሆነ ህወሓት ያለምንም ቅድመ ሁኔታ ወደ ሰላም ውይይቱ እንዲመለሱ ጥሪዬን አቀርባለሁ ብለዋል። የኢትዮጵያ መንግስትም ሆነ የህወሓት ባለስልጣናት ሴናተሩ ቅዳሜ ዕለት ባወጡት መግለጫ ላይ ያሉት ነገር የለም። የሰብአዊ ተኩስ አቁም ስምምነቱ ለአምስት ወራት ያህል ከዘለቀ በኋላ ጦርነቱ አገርሽቶ በተለያዩ ግንባሮች መካሄዱን አስመልክቶ መግለጫ የሰጡት ሴናተሩ የሰብአዊ ተኩስ አቁም ስምምነቱ ለአምስት ወራት ያህል ከዘለቀ በኋላ ጦርነቱ አገርሽቶ በተለያዩ ግንባሮች መካሄዱን አስመልክቶ መግለጫ የሰጡት ሴናተሩ አስቸኳይ የሆነ ተኩስ አቁም እንዲደረስና የሰብአዊ መብት ጥሰት ፈጻሚዎች ተጠያቂ እንዲሆኑም ጥሪያቸውን አስተላልፈዋል። ጦርነቱን ተከትሎ የወጣው ይህ ረቂቅ ህግ በኢትዮጵያ ውስጥ ዲሞክራሲ፣ የሰብአዊ መብት፣ ሰላምና መረጋጋትን ለመደገፍ የአሜሪካ አስተዳደር ዲፕሎማሲያዊ፣ ልማታዊና ህጋዊ ምላሽ እንዲሰጥ የሚጠይቅና ይህንንም ሂደት እያደናቀፉ ያሉ አካላት ላይ አስተዳደሩ ማዕቀብ የሚጥልበትን ማዕቀፍ ለመፍጠር ማለሙን አሜሪካ አስታውቃለች። የአሜሪካው ፕሬዝዳንት ጆ ባይደን ቀደም ሲል ትግራይ ውስጥ በተቀሰቀሰው ጦርነት ላይ ጥሰቶችን ፈጽመዋል የተባሉ አካላት ላይ ያነጣጠረ ማዕቀብ ለመጣል የሚያስችል ፕሬዝዳንታዊ ትዕዛዝ መስከረም 7 ቀን 2014 ዓመተ ምህረት መፈረማቸው ይታወሳል። ፕሬዝዳንቱ የፈረሙት ትዕዛዝ በዋናነት በኢትዮጵያና በኤርትራ መንግስት ባለስልጣናት እንዲሁም በአማራ ክልል አስተዳደር እና በህወሓት አባላት ላይ ያነጣጠረ መሆኑ ተገልጾ ነበር። በተመሳሳይ ሌላ ኢትዮጵያና ኤርትራን የተመለከተ ረቂቅ ህግ በአሜሪካ ምክር ቤት መተዋወቁ አይዘነጋም። ይህ ረቂቅ ህግ HR 6600 የሚባል ሲሆን በኢትዮጵያ ኤርትራና ከግጭት ጋር ተያይዞ ለደረሱ በደሎች ተጠያቂ ናቸው በተባሉ ግለሰቦች ላይ ማዕቀብ መጣል ያስችላል። እነዚህ ረቂቅ ህጎች ኢትዮጵያውያንን የሚጎዱና ጦርነቱን ለማብቃት የሚደረጉትን የሰላም ጥረቶች የሚያደናቅፉ ከመሆናቸው በተጨማሪም በአገሪቱ የውስጥ ጉዳይ ጣልቃ የመግባት ሙከራዎች ናቸው በማለት የኢትዮጵያ መንግስት አጥብቆ ተቃውሟቸው ነበር።
የኢትዮጵያ የብድር አከፋፈል ማሻሻያ በመዘግየቱ መበሳጨቱን ገንዘብ ሚኒስቴር ገለጸ። የኢትዮጵያ የብድር አከፋፈል ማሻሻያ ሂደት አንድም እየተካሄደ ባለው ጦርነት ሳቢያ እንደዘገየ የአገሪቱ የገንዘብ ሚኒስቴር ዴታ ኢዮብ ተካልኝ ለሮይተርስ ተናግረዋል። በዋሽንግተን እየተካሄደ በሚገኘው የዓለም አቀፉ የገንዘብ ድርጅትና የዓለም ባንክ ዓመታዊ ጉባኤ በመሳተፍ ላይ የሚገኙት ዶክተር ኢዮብ የማሻሻያውን መዘግየት የሚያበሳጭ ብለውታል። ኢትዮጵያ በቡድን 20 አገራት የጋራ ማዕቀፍ በኩል የዕዳ አከፋፈል ሽግሽግ ለማድረግ ጥያቄ ካቀረበች ከአንድ ዓመት በላይ አልፏል። ይሁንና የዕዳ አከፋፈል ሽግሽጉ በጥቅምት 2013 በተቀሰቀሰው ውጊያ ምክንያት ተወሳስቦ መዘግየቱን ሮይተርስ ዘግቧል። ለሂደቱ መዘግየት ጦርነቱ አንድ መንስኤ መሆኑን ለዜና ወኪሉ ያመኑት ዶክተር ኢዮብ በመጪዎቹ ጥቂት ሳምንታት የሰላም ንግግር ይጀመራል የሚል ተስፋ እንዳላቸው ተናግረዋል። በፈረንሳይና በቻይናው ኤግዚም ባንክ ተባባሪ ሊቀመንበርነት የሚመራው የኢትዮጵያ አበዳሪዎች ኮሚቴ ባለፈው ነሐሴ የዕዳ ክፍያ እፎይታ ለኢትዮጵያ እንዲሰጥ ቢስማማም ጉዳዩ ከዓለም አቀፉ የገንዘብ ድርጅት ተጨማሪ ስምምነት እንደሚሻ ሮይተርስ ዘግቧል። ኢትዮጵያ ከዓለም አቀፉ የገንዘብ ድርጅት ከፍተኛ መጠን ያለው ገንዘብ መጠየቋን ሚኒስቴር ዴታው ለሮይተርስ አረጋግጠዋል። ዶክተር ኢዮብ የኢትዮጵያ መንግስት ግጭቱን በሰላማዊ መንገድ ለመፍታት በአቅሙ የቻለውን ሁሉ እንዳደረገ የዓለም አቀፉ የገንዘብ ድርጅት ቦርድ ይረዳል የሚል እምነት እንዳላቸው ለዜና ወኪሉ ተናግረዋል። መንግስታቸው ግፊት ሲያደርግበት የቆየው በአፍሪካ ህብረት የሚመራ የሰላም ንግግር ወደፊት እየተራመደ መሆኑንም ገልጸዋል። ዶክተር ኢዮብ ኢትዮጵያ የምትሻው የዕዳ አከፋፈል ማሻሻያ ስንት እንደሆነ ያሉት ነገር የለም። የቱርኩ ኤርዶዋን በማዕድን ስፍራ የደረሰውን አደጋ አስመልክቶ ያደረጉት ንግግር ተቃውሞ አስነሳ። የቱርኩ ፕሬዝዳንት 41 ማዕድን አውጪዎች የሞቱበትን ፍንዳታ ከዕጣ ፈንታ ጋር ማያያዛቸውና እንዲህ አይነት አደጋዎች ሁልጊዜም ይኖራሉ ማለታቸው ትችት አስከትሎባቸዋል። ይህ የረሲብ ጠይብ ኤርዶዋን አስተያየት በኢስታንቡል ተቃውሞ ቀስቅሷል። አንዳንዶችም በሰሜናዊ ቱርክ የደረሰውን አደጋ እልቂት ሲሉ ገልጸውታል። የሟች ዘመዶች እንዳሉት ከሆነም ማዕድን አውጪዎቹ ከአንድ ሳምንት በላይ ስፍራው የጋዝ ሽታ ነበረው ብለዋል። አርብ ዕለት በጥቁር ባህር ላይ በሚገኘው ማዕድን ማውጫ በደረሰው ፍንዳታ 28 ሰዎች ቆስለዋል። ኤርዶዋን ተቃውሞ ያስከተለባቸውን አስተያየት የሰጡት ቅዳሜ ዕለት በባርቲን ግዛት የሚገኘውን የማዕድን ማውጫ ስፍራን በጎበኙበት ወቅት ነው። በነፍስ አድን ሰራተኞች ተከበው ለጋዜጠኞች እኛ በዕጣ ፈንታ የምናምን ሰዎች ነን፣ እንዲህ ያሉ አደጋዎች ሁልጊዜም ይኖራሉ፣ እኛም ይህን ማወቅ አለብን ብለዋል። ሆኖም ግን ጉድለቶችን ወይም አላስፈላጊ አደጋዎችን ማየት እንደማይፈልጉ መናገራቸውንም ዩሮኒውስ ዘግቧል። ይህ አስተያየታቸው ግን ብዙዎችን አስቆጥቷል። የተቃዋሚ መሪው ከማል ኪሊራዶግሉ በየትኛው ክፍለ ዘመን ነው የምንኖረው የሚለውን ማወቅ እፈልጋለሁ ሲሉ ጠይቀዋል። ለምንድን ነው የማዕድን አደጋዎች በቱርክ ብቻ የሚከሰቱት ሲሉም ጠይቀዋል። የቱርክ መሐንዲሶችና አርክቴክቶች ህብረትን የሚመሩት ኢሚን ኮራማዝ በትዊተር ገጻቸው ላይ 100 ሜትሮችን ወደሚርቁ ጉድጓዶች አስፈላጊውን ጥንቃቄ ሳያደርጉ ሳይፈትሹና ሳይመረምሩ ተልከዋል በማለት ፍንዳታው እንደ አደጋ ሊገለጽ ይችላል የሚለውን ሀሳብ ውድቅ አድርገውታል። ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።